ጋዜጠና ስጥልን አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው ሀምሌ ስድስት ቀን ሁለት ሺ አስራ ሁለት ፍርድ ቤት በበቀለ ገርባ ላይ ከፖሊስ በቀረበለት የ አስራ አራት ቀን ተጨማሪ የምርመራ ጊዜ ላይ ውሳኔ ለመስጠት ለሐምሌ ዘጠኝ እንደ ቀጠረ ኢቢሲ ዘግበዋል ተጠርጣሪዎቹ ግን የፖሊስን የተጨማሪ ጊዜ ጥያቄ ተቃውመዋል ከበቀለ ገርባ ጋር አስራ ስድስት ተጠርጣሪዎች የቀረቡ ሲሆን ችሎቱ የመርማሪ ፖሊስን ምርመራ ሂደትና የተጠርጣሪዎችን አቤቱታ መቃወሚያ ያሰምቷል ከበቀለ ሌላ ዘጠኝ የአቶ ጀዋር መሐመድ አጃቢዎች ና የአቶ በቀለ ሁለት ልጆች አብረው ቀርበዋል አንድ የጀዋር አጃቢ ግን በኮሮና ቫይረስ ተጠርጥሮ ወደ ለይቶ ማቆያ በመግባቱ ሳይቀርብ ቀርቷል ፖሊስ ዘጠኝ መገናኛ ሬዲዮኖችን ጨምሮ ከተጠርጣሪዎቹ በያዛቸው ጦር መሣሪያዎች ላይ ፎረንሲክ ምርመራ አድርግ ብሏል ሟች ድምፃዊ ሀጫሉ ሁንዴንሳ ለኦሮሞ ሚዲያ ኔትወርክ ኦኤምኤን ሰጥቶት ካልተላለፈው ክፍል ኢቢሲ ከፊሉን በጨረፍታ አሰምቷል የተቆረጠውን ቃለ ምልልስ ዛሬ ምሽት አቅርባለሁ ብሏል ጣቢያው ሟች ከኦነግ ሽኔ የግድያ ዛቻ ይደርሰው እንደነበረ የገለጸበትን ክፍል ፖሊስ የጣቢያውን ስቱዲዮ በበረበረበት ወቅት እንዳገኘ ቀደም ሲል መግለጹ ይታወሳል ጣቢያው ቃለ ምልልሱን መቁረጡ ከግድያው ጋር በቀጥታ የተያያዘ ጥያቄ እንደሚያስነሳ አቃቤ ህግ በመግለጽ ላይ ነው ድምፃዊው ሀጫሉ ሁንዴንሳን በመግደል የተጠረጠረው ግለሰብ ለተልእኮ ገንዘብ እንደተቀበለ አቃቢ ህግ ማስታወቁን ፋና ብሮድካስቲንግ ዘግቧል ግለሰቡ ተልእኮውን ከሰጡት ግለሰቦች ጋር በአዲስ አበባ ገላን ኮንዶሚኒየም ሶስት ጊዜ ተገናኝቷል በአጠቃላይ ግድያው ታቅዶ የተፈጸመ እንደሆነ አቃቢ ህግ አረጋግጫለሁ ብሏል ለትግራይ ክልል ምርጫ ኮሚሽን አባላት ከህዝብ ጥቆማ እየተሰበሰበ እንደሆነ ቢቢሲ አማርኛ ዘግቧል ከህዝብ ጥቆማዎችን እያሰባሰበ ያለው የክልሉ ምርጫ ኮሚሽን ጊዜያዊ አደራጅ ኮሚቴ ነው ባለፈው ቅዳሜ የተጀመረው ጥቆማ ማሰባሰብ ሂደት በመጪው ማክሰኞ ይጠናቀቃል የክልሉ ምክር ቤት እስከ መጪው መስከረም ድረስ ስድስተኛውን ክልላዊና አካባቢያዊ ምርጫ ለማካሄድ ቀደም ሲል መወሰኑ ይታወሳል ባለፈው ሰኔ 23 በኦሮሚያ ክልል ባሌ ዞን አርጋፋ ወረዳ በነውጠኞች ጥቃት ሰባት ሰዎች እንደሞቱ የኢትዮጵያ ፕሬስ ኤጀንሲ ዘግቧል 38 የመንግስት ተቋማት ደግሞ ሙሉ በሙሉ ወድመዋል አሁን የወረዳው መንግስታዊ ስራዎች እየተከናወኑ ያሉት በትምህርት ቤቶች ውስጥ ነው በጥቃቱ አንድ ሺ በላይ ሰዎች ተፈናቅለዋል በዞኑ ሁለት መቶ የሚጠጉ ተጠርጣሪዎች በቁጥጥር ስር ውለዋል በፖሊስ ጣቢያና ድልድዮች ላይ ተጠምደው ያልፈነዱ ፈንጆችም ተገኝተዋል ህዋት ከህጋዊና ሰላማዊ ፖለቲካ ፓርቲነት እንዲሰረዝ የአማራ ብሔራዊ ንቅናቄ አብን በድጋሚ መጠየቁን ቪኦኤ ዘግቧል አብን ሀሳቡን ያቀረበው ህዋት ለአማራ ህዝብ ለአማራ ክልልና ለመላው ሀገሪቱ ሰላምና ህልውና አደጋ ደቅኗል በሚል ነው ድርጅቱ በእጁ ላይ ያሉ መገናኛ ብዙሀንን ተጠቅሞ ሰሞኑን በኦሮሚያ ክልል ነፍጠኞች በሚል በሚጠራው የአማራ ህዝብ ላይ የዘር ጭፍጨፋ እንዲደረግ ተባባሪ እንደሆነ ፓርቲው ጠቅሷል የህዋት ማዕከላዊ ኮሚቴ አባል አማኑኤል አሰፋ በበኩላቸው ጥሪውን ክህደት ሲሉ ገልጸውታል የኢትዮጵያ አየር መንገድ በኮሮና ወረርሽኝ ሳቢያ አቋርጧቸው ወደ ነበሩ መዳረሻዎች እንደገና መብረር እንደጀመረ ፎርቹን ዘግቧል ሰሞኑን እንደገና መብረር የጀመረባቸው መዳረሻዎች አርባ ናቸው ከተከፈቱት የአየር መንገዱ መዳረሻዎች አንዷ ዱባይ ናት ወደ ጅቡቲ ደግሞ በዚህ ሳምንት በረራ ይጀምራል በአፍሪካ ህብረት ጥላ ስር እየተካሄደ የሚገኘው የህዳሴው ግድብ ሶስትዮሽ ድርድር ዛሬም ለአስረኛ ቀን እንደቀጠለ ሚድል ኢስት ዜና ወኪል ዘግቧል በትናንትና ድርድር ኢትዮጵያና ሱዳን ለአወዛጋቢዎቹ የህግና ቴክኒካዊ ጉዳዮች አማራጭ ሀሳቦችን አቅርበዋል አምስት የሶማሌ ፌዴራላዊ ክልሎች አንድ ሰው አንድ ድምጽ የተሰኘውን የምርጫ ህግ እንደማይቀበሉ አስታውቋል ክልሎቹ ውሳኔውን ያሳለፉት ፕሬዝዳንቶቻቸው ሰሞኑን ባደረጉት የጋራ ስብሰባ ነው በመጪው ጥቅምት ለሚካሄደው ሀገር አቀፍ የፓርላማ ምርጫ ሌላ አካታች የምርጫ ህግ እንዲዘጋጅ ጠይቀዋል ምርጫው ከተያዘለት ጊዜ ውጪ እንዳይራዘምም አሳስበዋል ሱዳን የሃይማኖት ህጎቿን እንዳሻሻለች አልጀዚራ ዘግቧል ማሻሻያው ሶስት በመቶ ለሚሆኑ ሙስሊም ላልሆኑ ዜጎቿ አልኮል መጠጥ ከውጪ ማስገባትና መጠጣት ይፈቅዳል ማንኛውም ዜጋ የሃይማኖት ነጻነቱ ይከበርለታል ሃይማኖት መቀየርም ወንጀል መሆኑ ቀርቷል የሴቶች ግርዛትም በህግ ታግዷል ማሻሻያው እስላማዊ አክራሪዎችን አስከፍቷል በደቡብ ክፍል ያሉ ክርስቲያኖች የነጻነት ትግል ለመጀመራቸው አንዱ ምክንያት በመላ ሀገሪቱ የእስልምና ህጎች በመታወጃቸው እንደነበረ ይታወሳል የጀኔራል ሐሰን አልበሽር አገዛዝ ደግሞ ላለፉት ሰላሳ አመታት ተጨማሪ ጥብቅ ህግጋትን ተግባራዊ አድርጎ ቆይቷል ኬንያ በ24 ሰዓት ውስጥ 12 የኮሮና ቫይረስ ታማሚዎች እንደሞቱባት የሀገሪቱ ዜና አውታሮች ዘግበዋል በዕለቱ 189 ሰዎች በቫይረሱ መያዛቸው ተገልጧል በጠቅላላው በሀገሪቱ እስካሁን በቫይረሱ የተያዙ ሰዎች ብዛት ከ10000 በላይ ሆኗል አድማጮች የዕለቱን ለቸኮለ ዜናችንን ነበር ያዳመጣችሁት እዶም ካሳይ ያብሬያችሁ ቆይቻለሁ ዋዜማን በትዊተር በፌስቡክ እንዲሁም ደግሞ በቴሌግራም ያገኟታል ሰላም